ከጊዜ ወደ ጊዜ በፍጥነት በሚራመድና በጭንቀት በተሞላ ዓለም ውስጥ ሰዎች ብዙውን ጊዜ መጽናናትና የህይወት ትርጉምን በተለያዩ ልምምዶች ያገኛሉ። አንዱ ጥንታዊና ዓለም አቀፋዊ ተቀባይነት ያለው መንገድ ደግሞ ጸሎት ነው። ጸሎት በብዙ መልኩ ከባህላዊና ከሃይማኖታዊ ድንበሮች ያልፋል። ልዩ የሆነ ጥቅሞችን በመስጠት የሰውን ልጅ ህልውናን በስነ ልቦናዊ፣ በአካላዊና በመንፈሳዊ ገጽታዎች ያቀርባል። በጸሎትና በስነ ልቦና መካከል ያለው የተወሳሰበ ግንኙነት ይህ መንፈሳዊ ልምምድ እንዴት የአእምሮ ጤናንና ስሜታዊ ደህንነትን እጅጉን እንደሚያሳድግ ያሳያል። ጸሎት ለጭንቀት ቅነሳና ለስሜታዊ መረጋጋት ዘዴ እንደ ወሳኝ መሳሪያ ሆኖ ያገለግላል። ለግልጽ አእምሮና ለግንዛቤ ስራ አስፈላጊ የሆኑትን የአእምሮ ትኩረትና ንቃተ ህሊናን ያሳትፋል። ጸሎት ከስነ ልቦና ጥቅሙ ባሻገር የደም ግፊትን በመቀነስ በሽታ የመከላከል አቅምን በማሳደግ ህመምን በመቆጣጠርና የተሻለ እንቅልፍን በማሳደግ ለሰውነት ጤና አስተዋጽኦ ያደርግልናል። በተጨማሪም ጸሎት መንፈሳዊ እድገትን፣ የማህበረሰቡን ስሜት ርህራሄን፣ መተሳሰብንና የግል ነጸብራቅን ያሳድጋል። በጸሎትና በስነ ልቦና መካከል ያለው ውህደት የዚህን ልምምድ ሁለንተናዊ ጥቅሞች አጉልቶ ያሳየናል። አጠቃላይ ደህንነትን ለማሻሻል ይጠቅማል። መንፈሳዊን ከስነ ልቦና ጋር በማጣመር ጸሎት አካልን፣ አእምሮንና ነፍስን የሚመግብ የፈውስና የእድገት መንገድን ይሰጣል። የጸሎት 10 የተለያዩ ጥቅሞችን ቀጥሎ በዝርዝር እናያለን። አንደኛ፣ ጭንቀትን መቀነስ። በጸሎት መሳተፍ ዝቅተኛ የጭንቀትና የጭንቀት ደረጃዎችን ያስከትላል። የጸሎት ተግባር መዝናናት እና መረጋጋትን የሚያበረታውን የነርቭ ስርዓትን ሊያንቀሳቅስ ይችላል። ጥናቶች እንደሚያመለክቱት አዘውትረው የሚጸልዩ ሰዎች ከጭንቀት ጋር ተያይዘው ኮርቶዞል የተባለውን ሆርሞን ዝቅተኛ የሚያመርቱ ሰዎች ናቸው። ስሜታዊ መረጋጋት ጸሎት ግለሰቦችን ስሜታቸውን እንዲቆጣጠሩና በአስቸጋሪ ጊዜያት መጽናኛ እንዲያገኙ ሊረዳቸው ይችላል። ስሜትን ለመግለጽ፣ መጽናናትን ለመፈለግና እይታን ለማግኘት መንገድን ይሰጣል። ለስሜታዊ ደህንነት ወሳኝ የሆኑት የተስፋ፣ የምስጋና እና አዎንታዊነት ስሜትን ያበረታታል። ሁለተኛ፣ የተሻለ ስሜታዊ ብስለት ዘዴዎች እንዲኖረን ያስችላል። በመደበኛ ጸሎት ውስጥ የሚሳተፉ ግለሰቦች የተሻለ ስሜታዊ ብስለት ያዳብራሉ። ጸሎት ሰዎች በህይወታቸው ፈተናዎች ውስጥ ትርጉም እንዲያገኙና ጽናትን እንዲያሳድጉ ይረዳቸዋል። ሶስተኛ፣ አንድ ሰው ከራሱ ከሚበልጥ ጋር የመገናኘት ስሜትን በመስጠት ሐዘንን፣ ኪሳራን እና ጉዳትን የመቋቋም ችሎታውን ሊያሳድግለት ይችላል። የተሻሻለ ትኩረትን በመስጠት ጸሎት ብዙውን ጊዜ ትኩረትን ያካትታል። ይህንንም እንደ ትውስታ የመሳሰሉ የእውቀት ወይም ኮግኒቲቭ ተግባራትን ያሻሽላል። ይህ የጸሎት አስተሳሰብ ገጽታ ግለሰቦች እንዲቆዩ ይረዳል እና ያለፈውንም ወይም የወደፊት ጭንቀቶችን ይቀንሳል። አራተኛ፣ የጸሎት ጥቅሞች ለሰውነታችን፣ ለምሳሌ ዝቅተኛ የደም ግፊት እንዲኖረን ያደርጋል። የዘወትር ጸሎት የደም ግፊትን ከመቀነሱ ጋር ተያይዟል። ይህ በከፊል የደም ግፊት ጤናማ በሆነ ክልል ውስጥ ለማቆየት በሚረዱት የጭንቀት ቅነሳ ውጤቶች ምክንያት ነው። ጸሎት የተሻለ የበሽታ መከላከያ ተግባር ነው። ጸሎት ጭንቀትን በመቀነስና አዎንታዊ የአእምሮ ሁኔታን በማሳደግ የሰውነትን በሽታ የመከላከል ስርዓትን ያጠናክራል። ይህም አጠቃላይ ጤናን ለመጠበቅና በሽታዎችን ለመከላከል ወሳኝ ነው። ሌላው ደግሞ የህመም ማስታገሻነት ነው። በጸሎት መሳተፍ ስር የሰደደ ህመምን ለመቆጣጠር ይረዳል። ጸሎታችን የህመም ስሜትን ሊለውጥና የህመምን መቻል ኃይልን ሊጨምርልን ይችላል። አምስተኛ፣ ለተሻለ እንቅልፍ። አዘውትሮ መጸለይ ጭንቀትን ለመቀነስና የእንቅልፍ ሁኔታን ለማሻሻል ይረዳል።
በእረፍት የእንቅልፍ ምቹ በሆነ ሁኔታ የመዝናናት ሁኔታን በማባባስ ያበረታታል። ስድስተኛ፣ ለመንፈሳዊ እድገት ጸሎት ጥልቅ የሆነ መንፈሳዊ ግንኙነትን ያጎለብታል። ይህም ስለ ራስና ስለ ህይወት ዓላማ ጥልቅ ግንዛቤን ያመጣል። ሰባተኛ፣ የማህበረሰብ ስሜት በጋራ ጸሎት ውስጥ በመሳተፍ ማህበራዊ ትስስርን ያጠናክራል እናም የባለቤትነት ስሜት ይፈጥራል። ለአእምሮ እና ለስሜታዊ ጤንነት አስፈላጊ የሆኑት ድጋፍ እና ጓደኝነትን ይሰጣል። ስምንተኛ፣ ርህራሄን ለመጨመር ጸሎት ግለሰቦች ከራሳቸው አልፈው እንዲያስቡና ለሌሎች ርህራሄን እንዲያዳብሩ ያበረታታል። ይህ ወደ ከፍተኛ የእርስ በርስ ግንኙነት ስሜት ያመጣል። ዘጠነኛ፣ ግላዊ ነጸብራቅና እድገት ጸሎት ራስን በማንጸባረቅ ወይም ወደ ራስ ለመመልከትና ለግል እድገት እድል ይሰጣል። ግለሰቦች ተግባራቸውን እንዲገመግሙና ዓላማቸውን እንዲያዘጋጁና የተሻሉ የራሳቸው ስሪቶች እንዲሆኑ እንዲሰሩ ያስችላቸዋል። አስረኛ፣ በአጠቃላይ ጸሎት ለአካል ለአእምሮና ለነፍስ ብዙ ጥቅሞች ይሰጣል። ስነ ልቦናዊ ደህንነትን በማጎልበት አካላዊ ጤንነት ለመንፈሳዊ እድገትና ግላዊ እድገትን ለማጎልበት እንደ ኃይለኛ መሳሪያ ሆኖ ያገለግላል። በተናጠልም ይሁን በማህበረሰብ ውስጥ ጸሎት የሰላም የዓላማና የግንኙነት ስሜትን ሊሰጥ ይችላል። ይህም በአጠቃላይ የደህንነት ስሜትና ጤንነት እንዲኖረን አስተዋጽኦ ያደርግልናል።